ቤቲሻ ቤቲሻ እዚህ ጋር እኮ ቪዲዮውን እንሰራ ብለን ዛሬ ቪዲዮ እንሰራለን ተባብለናል። ሰላም ነሽ? እሺ ካሜራማን انت مالك انت مالك ኧረ እናንተ የምር ትደብራላችሁ። ሰላም ሰላም ጤና ይስጥልን ወድ የቻናላችን ቤተሰቦች፣ ዛሬ ባበደና በሚገርም ፕራንክ መተናል ማለት ነው። እኔ እዚህ ጋር ዴቭ አለሁኝ፣ አሁን እዚህ ጋር ደግሞ ብሩክ አለ ተጎናችሁ። አዎ ዛሬ እንግዲህ ይዘንላችሁ የመጣ ነው የሚገርም አለ የተባለ ፕራንክ ነው። ዘግናኝ ፕራንክ በሉ እንግዲህ። አዎ ቤቲን ፕራንክ ልናደርጋት አስበናል ማለት ነው። ባለፈው ቪዲዮ ላይ እንግዲህ ቤቲሻ የሆነ ልጅ ጋር አብረው የሰሩትን ቪዲዮ አይታችሁታል። ጉንጩን ስመው ነበር እንዳጋጣሚ። እና እንዴት እንደዚህ ታደርጊያለሽ? ሀገራችን ወንዶች ብዙ ሰዎችን አሰደባችሁብን እያላችሁ ተቆጥታችኋ ብዙ አስተታችሁ ይፋችኋል። እና ቤቲሽ ደግሞ ምናምን ሰው ናት። ቤቲ ምናምን ልጅ ናት። ትክክለኛ ማንነት በጣም ተሰድባ ነበረ። ወላ 1000 ብር ጥያቄ ይጠይቃል ማለት ነው። ከመልሱ ይልቅ ስድቡ ነበረ። አንቺ ምናምን ኮመንት በጣም ገብታችሁ ብታነቡ ይዘገንናል። መንገድ ላይ የሄደች ስማው ማለት ነው። ስድባቸው አሌለ ነበረ ቢደብረው ማለት ነው። እና ግን ቤቲ እንደዛ አይነት ሰው ትመስላለች። ቡራ አረ ቤቲ እንደዛ ጠዋት መስለኝ። ለማንኛውም እኛ ማለት ነው እኛ ከምናወራ ይልቅ እኛ ደግሞ ለህዝቡ ትክክለኛ ማንነቷን እናሳያቸው። አሁ እስቲ ባህሪዋን ይዋት ፍራንክ ዛሬ እንደውም እናስደንግጣትና እስኪ እንያት ቤቲ ምናኔ ሰው እንደሆነች። ያው እነኛም ይዋትና ትክክለኛ ማንነቷን ይወቁላት። ለስራ ነው እንደዛ ያደረገች። እና ደግሞ በዚህ መሀል ለሁላችንም የተባችን ይቻላል እንደዚህ አይነት ነገር ስለሰራ ያው እሷን እናሳያቸዋለን። በዚህ መሀል ደግሞ ይቅርታ እንጠይቃለን። ይገባል። ወደ ቪዲዮ ከመግባታችሁ በፊት ይህንን ቻናል ፕሊዝ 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 ሰብስክራይብ በማድረግ 1000 ያስገቡ። 1000 ያስገቡ። እንደ ቲክቶክ ምንድነው እርዱኝ እያልን እንምጣ እንዴ? ፕሊዝ ሰብስክራይብ አሰባስቡልን እባካችሁ። ለማንኛውም ይህን ቪዲዮ ላይክ በማድረግ ጀምሩት። አናንዛዘው በማድረግ አዎ፣ ቀርተናታል። ቤቲ ዛሬ እየመጣች ነው። እንግዲህ ፍራንኩን አብረን ምናምን ይሆናል። ደወለች ያደረሽ። አሁን እንግዲህ ቤተሰቦቻችን እየመጣች ነው ቤቲ ዛሬ እንሰራላታለን። እንሰራላታለን ብራዘር፣ ዛሬ እንሰራላታለን ብራዘር፣ እንሰራላታለን። ደሞ እናስቀይሳለን። ደሞ እንዴ ነው ማረበ ዛሬ ቤቲሻ ከላይ ትታየኛለች። እየመጣሽ አለቀልሽ። እየመጣሽ ነው። አዩ ስማታለን። አንተ ዝም ብለህ ጥምጥም ብለህ መሳም ነው። ከዛ ለማሳሰብ ደሞ ልጅቶች ዝም ብለህ ተንታ እዚሁ ጋር ቆመን ጠብቃት እባክህ። እዚሁ ቤቲሻ ቤቲሻ እዚህ ጋር እኮ ቪዲዮውን እንሰራ ብለን ዛሬ ቪዲዮ እንሰራለን ተባብለናል። ሰላም ነሽ? እሺ ካሜራማን ልንገርሽ ምን መሰለሽ፣ ልጁ በቃ ባለፈው ቪዲዮ ላይ ሳይሽ ማለት ነው ያ ሳይስምሽ
የሆነ ቪዲዮ ላይ ሰርታችኋል ነበር ምንና ብንሰራስ ምን አገናኘው ያ ቀልድ ነው ፕራንክ ልናረግ ነው ሰው እጋ አይደለም እንደዛ መስሎት ነው ገብቶሻል የሆነ እንደ ቀልድ አስቦ ነው ምናምን ጨዋታ ቀልድ እንደዛ ነው ቀልድ አለ ወርዛ ዲፍ በእናትህ ተጣላኛለ ስራተስ እኮ እሺ አሁን ልጁ ታጣለሽ እኔ እኮ ምን አስቦ እንደሆነ አሱ ግራ ገብቶኛል ማለት ነው ምራት ተጣላኛለ ስራተስ ምን ምታካብኝ ተጣላኛለ ምን አባሽ ነው ተጀመረ አዎ እኔ እንደ ተጀመረ እናትሽ ወደዛ ወርዛ ባክ አረ እናት አረ እስማ ጀመረ ሰበመጣበት ቪዲዮ አንተ አይመለከተም ስራተስ አንቺ ስለታገኘሽ ቻው በቃ ነው ይዘህ ማን ስለሆን ከማን ጋር ይዘህ ነው ወቃ አይደለም ቆይ ቆይ ታይ ታይ አይደለም ቆይ አዎ ተጀመረ አረናክሽ ሩባኩት አንተ እቺ ልጅ ማረ እንደትች ነው ማን ስለሆን ከማን ጋር እንደምታይ ቆይ አይደለም አሳምሽ በርከ ነው አብረን ቁሙና አውሩ መታወሩ ከሆነ እንደዚህ ተግባው ዱላላ እናንተ እንዴ አረ አቦ ዴቭ በእናትህ ተወኝ አይደለም አይደለም እና እኔ ስላከ በርኳት ማለት ነው አረ አይደለም ልጅ የፈለገ እንደዚህ ባለ መማማት አለብሽ እንደኛ እኮ ካንቺ ጋር አይደለም እኛ እኮ አንተንቺና እኛ እኮ ካንቺ ጋር ቪዲዮ እኛ እኮ ካንቺ ጋር ቪዲዮ ምን ሰራው በመነጋገር ነው አይደል እንዴ በመነጋገር በመቀዋት ነው እንጂ አንተ አውጣ ስፈልግ ሲጀመር አይደለም እኔ ራሱ ማለት ነው በጣም ነው ተቀየምኩሽ በጣም ለምን እንደምትቀየም እኔ እንደዛ ነሷል ማመስል ነው እንዴ እንደዛ ነሷል ማለት ነው አንተ ስለታሰብ ነገርኩሽ እኮ ልጅ አደም ልጁ እንደ ባለፈው ቪዲዮ መስሎት ነው አልኩሽ አይደል እንደ ባለፈው ቪዲዮ ላይ ሲሰሪ ስትሳሳሟል ነበር እንዴ ሶስስሚ እኮ እንደዛ መስሎት ነው አሁን ይሄ ፕራንክ መስሎት እኮ ነው አረ በጣም አረ በስማ እንዴ መጣው በስነ ስርዓት ሰላም አንተን ሰላም አልኩ ካንተሳስምኝ እሱ ከመሪ አረ እንዴ እናንተ አረ አረኔ ከዚህ በኋላ ማላቾ አገባ ሲጀመር ማረም አይደለም እኔ አምኛው ካሜራው ልጅዛ ጋር አላየሽ ካሜራ እዛ ጋር ነበር አረ እኔ እንደውም ቻው ብያችሁ መሄድ አለብኝ በጣም ፕራንክ ነው ኮድ አረ እንዴ ፕራንክ ነው እንደኛ ነሰይ አረ ከዛ ጋር ሰው ያየ ነው ብራዘር ምንድነው አይን ውስጥ ገብተናል ማለት ነው ታማ ላይ ምን አናደኝ ና በጣም ሰው ፕራንክ እንደረ አንተ አጣፋች እኮ በጥፊ በእናት ምን አሰብሽ እንደዚህ ማለት ነው በጣም ነበር አይ አሁን አረሽኛል አንድ አረ አይደለም አረ ሴት ልጅ አትመጣም ታው ሴት ልጅ አስኩናኝ ሴት ልጅ አትመጣም እኔ ይሄ የሆነ ሰዓት ላይ እኔ ራስ እኮ ማለት ነው ልለወጥባት ነበር አይደል እህ ሚኒት አሁን አንቺ ጨክኚ ገና የመረ አንቺ ሁሌ ሰውችን ፍራንክ ስታደርጊ ማለት ነው እንደዚህ ነው የሚሰማቸው እሺ ለምን እኔ እንደዚህ አላሰምኩም ጌታን በጣም ነው የደነገጥኩት እኔ ውድ እስኪ ምንድነው የተሰማሽ ንገሪኝ ለምን በጣም ነው ተናደድኩ ከዚህ በኋላ ነው ቪዲዮ አልሰራም ብዬ ነበር ስልክ ኖርማል ነው መሳም ግን አላሰብኩትም እሺ ጀምር ካንተ ጋር እንደዛ ነው ነገር ይላል እኔ ራስ ወክነ ዴቭ አካለት ግን አጣፍጥ ማለት ለምን አፍሪ ውስጥ ታፈታ አረ እኔ ግን እንደዚህ በጥፊ ብመጪኝ ኦ ማይ ጋድ አንቺ የኔ ምድሩ ነበር ከሰማይ የሚደወላልቅ ሽለቆ አንተ የማ
አንተ ተቀየረችብኝ እኮ የምን አይደለም ዝም ብሎ መሰማ አይደለም ግን ባይ ዘ ዌይ ባለፈው ቪዲዮ ላይ ቤተሰቦቻችን በጣም ብዙ ነገሮችን ሲሉ ነበር ያዱና ያዱ ነገር ማለት አሁን እንግዲህ ባለፈው ቪዲዮ ላይ በጣም ብዙዎቹ በሰራችሁ ቪዲዮ ላይ ያው ተመሳሳይ እንደዚህ ነበር ሰዎችን ፕራንክ አርጋ ጓግርጭ ነው እና ብዙ ሰዎች ያዱን ኮሜንት ጽፈውልሽ ነበር አውስ ቤቲ ጻባ ምን አይነት እንደሆነ አይዋት ይዋት አለበት ኮሜንት ውስጥ አንዳንዱን ብነግራቸው ብትናገሪ ማለት ከስድቦች ውስጥ አይ እኔ ሲጀመር ይዛኔ እንደዛ ቪዲዮ የሰራ ነው እኔ ያቺ ልጅ ሆኜ ወይም እንደ ኮሜንቱ እኛ አይደለም እነሱም በራስ ሲደርስ በጣም ያማል ያናድጋል እኔ ሲጀመር ይዛን ሳፍ እንደዛ ፕራንክ ሰራሁት ለጨዋታ አስቤ ነበር እና ግን እንደ ኮሜንት ላይ እንደጻፋችሁ አሁን ዛሬ የምር በጣም ተናድጄብህ ነበር ልብቁም ማንነቴን አያችሁት እና አይ ቤትዬ ፍስቀው አመናቀቅ አዎ ባይ ዘ ዌይ እንደዚህ አይነት ሰው ናት ቤቲ ጋር ማለት ጃርለችም ባለፈው በተለቀቀ ቪዲዮ በጣም ብዙ ነገር ስትሉ ነበር ያሉ ነገር ኮሜንት ላይ በጣም ብዙ ስትሉት ደርሷታል ዛሬ ደግሞ ምን አይነት ልጅ እንደሆነች እናንተ ብቻ ቤተሰቦቻችን ብቻ ሳትሆን እኛም አይተናታል ማለት ነው ምን አይነት ሰው ነው እና አስደንግጣኛ ብቻ አንቺ ባለፈው ቪዲዮ የሰራችሁ ለፕራንክ ብራን በዛ ሰዎችን እናንተን ቤተሰቦቻችንን ለማስደሰት ብራን እንደተነ ቪዲዮ የሰራችሁ ማለት ይመስለኛል ቤቲ እንደተነ ልጅ አመስለኝ አረ ቤቲ እንደዛ አይደል ግን በጣም አስደንግጣኛለች የምር በጣም ማረደነብ እንደዛ ነው ያርፎ እንደዚህ አይነት ሰው ነሽ አይደለም የምር እኔ ካሜራውን ስካይረስ ፍራንክ አልመሰለኝም ማርያምን ነው ማለት በጣም በሪተናደርኩኝ በጣም አናደደኝ አቀላላችኝ አቀላላችኝ አይ ምንም ጓደኞች ብንሆን ምንም አብራን ቪዲዮ ብንሰራ ለዚህ ደረጃ ላይ አይደለም ቆይስ በዚህ ደግሞ በስጦታ አልካሳታ አነዚህ ጀመር በዚህ ቪዲዮ ከዚህ በኋላ ቪዲዮ አንሰራም ልላችሁ ነበር ሁለታችሁም ከሷ ጋር ማልሰራ በቃ ከሁለታችሁ ጋርም ተፋትቻለሁ ብዬ ወላ ቀውጨው ልሄድ አልኩና እኔ ላይ ሁለተኛ ጥፊ እንዳደግመኝ ብዬ አይ ጥፊ እንዳርፍብ ብዬ እኮ ነው እሺ ዴቫ ልካሳት አንዴ እሺ እኔ ላምጣላት አዎ አምጣላት እሺ ስጦታ አለ ለቤቴ ተዘጋጀላት ዛሬ ሰርፕራይዝ እናረጋታለን ቡራ መቼም ይሄን የሚያክል ጥፊ ቀምሶ ሞቅ ያለ ጥፊ ከጥፊውም አልፎ ያው ምን ይመስልሻል ሽቶ ምናምን ሽቶ ስለሞት ይሆናል ያስባለሁ እቱ ብራንድ ሽቶ ከዱባይ የመጣ እንዳለ አሪፍ ነገር ነው ብያስባለሁ መጥቷል ስጦታው መጥቷል ወይ ምን እንደዛ እንዳበሳጨዋት ማለት አሁን እክሳት ያለው የምትወደውን ነገር ነው መስጣት ይው አዋዋው ዛሬ ደስ ይላል እኔ ራሱ ቀውጥ ያፋጭ ምናምን ነው የምሰጣት ነገር ተመለከተ ሰርፕራይዝ ነው ቤተሰቦቻችን ምን ይሆንስ ምን ይሆን ምን ይሆን ስጦታው ምን ይሆን ምን ይከበረ በጣም ነው የምትወደው በጣም ነው የምወደው አራ ይከፈታል አመረ ይሄ መከፈታል በእሱታ ምን ይለሷ ማለት ተንበርክኪ አጓጓችሁ ተንበርክኪ ነው መስጠት አራ ያስፈልግም አዋ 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 አራ ዙ እንደ ተንበረከክ ትከፈተው አዎ ይከፈት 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 ይለያል ይለያል ይከፈት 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 አራው ፈጅ ደ ደ ደ እኔ ፈ ምን መስሎሽ ነበር? አይ እኔ እንደዚህ በቃ ሌላ ያመረ እኔን አሳፈራችሁ። እንዴም ሽቶ ብሎ ልብስ ሰቅሮት ወይኔ ጽርና ሽቶ ነው ያመጣልሽ ይላል ሲሰክሰኝ ነበር። ወይኔ በይልኮ አይ ይሄም ሆኖ በጣም ደስ ይላል። ስጦታ ትንሽ የለውም በነገር ክለሽ እና በጣም ደስ ይላል። በጣም አመሰግናለሁ ወንድሜ። እኔን ሳታክ ተቃና ግን ምን መስሎሽ ነበር? ግን ምን መስሎሽ ነበር? ምንም ሳትዋሽ ትክክለኛ የጠበቅሽውን ነገር ሽቶ ሆነ ይጠብቀኝ ነበር። እንደገና ደግሞ ቤተሰቦቻችን በእውነት
ሲምበረከ ቀለበት መስሎኝ ነበር ወላ አሁንም ይሄ ልጅ ጥፉ ቀመሰ ያልኩ ነበር ግን አይቴ ሲል አስተካክሮታል ግን አንቺ የመሰለሽን ነገር ለቤተሰቦቻችን ምን እንደተጠበቅሽ ንገራቸው ፕሊዝ ንገራቸው ሲምበረከ ለምናገር ሲምበረከ ባለሳይ ወንድም ለለቱ ሲምበረከ ምን ይላል ሽቶ ስለሞት ሽቶ ነው የቀመኩት ያምር ሌላ ነገር አልጠፋም አዎ እኔ ራሱ ሽቶ ነበር የመሰለኝ አራት ማዘን ስለሆነ ለማንኛውም ቤተሰቦቻችን በሌላ ቪዲዮ እንግዲህ እንመጣለን ብዬ አስባለሁ ዛሬ ቤቲ ሳቂቷ ፕራንክ ተደርጋለች እና እንደምታቋት ልጅ አይደለችም እንደዚህ እንዳሰባቸው አሁን ምርጥ ልጅ ነች አይደለ እኔ እንደማቃት እንደምታቋት እንደዛ እንደሰደባቸው ታልጅ አይደለችም በሌላ በሚገርም ፕራንክ በሌላ ቪዲዮ እንመለሳለን ምትያቸው ነገራቸው ነገር ካለ በሏቸውና ቤተሰቦቻችንን እንሳናባታቸው ላይክ ሰብስክራይብ ላይክ አርጉልን እንወዳቸዋለን አዎ በጣም ነው እንወዳችሁ በጣም ነው እናከብራችሁ ከዚህ በኋላ በምርጥ ቪዲዮ ነው የምንገናኘው በጣም እንወዳችኋለን በጣም እናከብራችኋለን ሰብስክራይብ አድርጉ ላይክ ሰብስክራይብ አድርጉ ይመቻችሁ እናመሰግናለን ባይ ባይ ማ ብለናል ሶሪ